እንዴ ፈስ ስላለማ እንዴ ማፈነስ ማለት ነው ማይከታ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የሄሉ ቲዩብ ቤተሰቦች ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። እንግዲህ ዛሬም ተመልሼ መጥቻለሁ። ደህና ናችሁ ወይ? ዛሬ በሚገርም ሀሳብ ነው የመጣሁት። ምን ብዬ እንደምጀምሮ ራሱ አላውቅም። እና ናቲ ጋር ዛሬ ካፌ ተቀጣጥረናል ይመጣል እና ምን እንዳሰብኩ ታውቃላችሁ? ማለት ቤተሰቦቼ ከሌላ ማለት ከውጭ ሀገር የመጣ ዲያስፖራ ባል ማለት በቃ ባለ ሀብት ባል መጥቷል እና ቶሎ እንድታገቢው እንፈልጋለን እና ቶሎ አግብተሽ ሂጂ እያሉኝ ነው እና አንተ ምን ትላለህ ብዬ ላወዛግቡ ነው የመጣሁት። ይሰው አለበለዚያ አንተ ቶሎ አግባኝ አይካልክ። ግን እሱ ይዞ እንዲሄድ መጥቷል። እኔ ቤተሰቦቼንም ሀሳብ እቀበላለሁ። አንተ ግን አለበለዚያ ቶሎ አግባኝ ምናምን ብዬ ዛሬ እናቴ ላወዛግቡ ነው የመጣሁት። ምን እንደሚሆን አላውቅም። እንግዲህ አሁን ይመጣል። ካሜራ ደብቄ ያለውን ነገር ተከታተሉ ቤተሰብ፣ የትም እንዳትሄዱ። ዛሬ እናቴ ምን እንደሚል አላውቅም። እስቲ አብራችሁ ተከታተሉ ብቻ። ወደ ቀጣዩ ቤተሰቦች እንግዲህ ካሜራ በርቀት አስቀምጫለሁ። ናቲን እየጠበኩ ነው ያለው። እንግዲህ ምን እንደሚሆን አላውቅም። ወስኛለሁ። እኔም ላገባ ነው። አንተ እምቢ ካልከኝ እንግዲህ ሊሄድ ነው ምናምን ብዬ ነው እንግዲህ ዛሬ ናቲን ማወዛግበው። ምን እንደሚሆን አላውቅም። ብቻ ተከታተሉ። መጣው ብሎኛል። እየጠበኩት ነው ያለሁት። እስቲ እናያለን። በጣም ቆየ ቤተሰቦቻችን፣ እየጠበኩት ነው። እንትን እንጂ ጠፋሁ። እኔ ማየው ስትናፍቀኝ አይረሳ ነው የምደውልልህ። ታውቃለህ ምን አዲስ ነገር አለ? ብዙ ትናፍቀኛለህ። በየደቂቃ ምን እንደማደርግ አላውቅም። አንተ እኮ ያናፍቀው እንዴ? ምን አሽኮረመምኩት? ልጅቷ የካለች የሆነ ነገር ንገር። ዛሬ ማስተማገኝ ቸኩዬ ነው። ጠፍተሻል። ወዴት ጠፋለሁ? የት ሜጃ ነኝ? ከአንተ ውጭ ልናንተ መፈልገው ነገር አለ ማለት ወዳለሁ። ምን ነው ደህና ነገር መስሎ ይታያል። እና ደህና ነገር አይደለም ይሄ። ምንድን ነው ወዳለ
እሱማ የተረጋገጠ ነው። ጀመር ባልልህም የተረጋገጠ ነገር እና አዲስ ነገርማ አለ። ቤተሰቦቼ ማለት ነው ማለት በቃ ከሌላ ሀገር የመጣ ዲያስፖራ ነው እና በቃ እዚህ ምናምን የራሱን እንትን ባለሀብት ነገር የሚበላው በቃ እና ምን ያደርግልኛል ለእኔ ግን እና ውጭ ነው የሚኖረው እና አሁን በኢትዮጵያ መጥተዋል እሱን እንዳገባ ይፈልጋሉ። ምን ያስቀሃል? የሚያስቅ ነገር ነው እና ማለት በቃ እሱን አግብተሽ እንድትሄጂ ይፈልጋለን እያሉኝ ነው። እኔ ድሮም አልፈልግም ብዬ ነበር፣ አሁን ግን በቃ እሷን አግብቼ መውሰድ ይፈልጋሉ ብሎ ከቤተሰብ ጋር ያለውን ነገር ጨርሷል እና ቤተሰቡ ማለት በቃ እሱን እንዳገባው ምናምን ቤተሰቡ የቀለር ቀል ቢሆን ኖሮ እኔ እንደዚህ ምንም አይነት ሙድ አይደለም የነገርኩ ያለው ባይዜ አሁን እራሱ ይኸው አርባ ምንጭ ልሄድ ነው። አርባ ምንጭ ብሄድ ስልኩ ነግረሽኛል፣ ግን እኔ በቃ ጉዳዩ እሱ እንደሆነ አልነገርኩም። ታውቃለህ፣ እኔ አሁን ግራ ገብቶኛል። በቃ እሱን አግብተሽ መሄድ አለብሽ አለበለዚያ በቃ ብለው በጣም ቤተሰብ እንትን እያሉ ማለት ቀልድ ቢሆን ኖሮ እኔ ለአንተ እንደዚህ እነግርሃለሁ? እንዲህ አይነት ቀልድ አለ እንዲህ ሲጀምር የድሮ ያለፈበትን ድሮ ምንድን ነው ያለፈው? ቤተሰብ እኮ እንደዛ የሚባል ነገር የለም እኮ የድሮ ምናምን የሚባል ነገር። አሁን እንደዛ አይን አፍጥጦ ሆነ ወደ እኔ መጥቷል እያልኩ እኮ ነው። ቀልድ ነው እንዴ? አንቺስ እራሱ ከኔ ጋር እየተከራከርሽ ነው ወይስ ከቤተሰብሽ ጋር ነው መከራከር? እኔ አሁን እኮ ግራ ገብቶኝ እኮ ነው ለአንተ። ምንድን ነው ግራ የሚገባሽ? እኛ ይሄን የያዝነው ቀልድ ነው እንዴ? የምርሽ ነው ነው ናት? የምሬን ባይሆን ይሄን ነገር ለምን አወራሃለሁ? ሲጀምር ይሄ የሚወራ ነገር ነው እንዴ? እሺ ማለት በቃ ወስኖ ቤተሰብ አንቺ እሱን ካላገባሽ በቃ ከዚህ ከእኛ ጋርም አትገናኝም ውጭልን ምናምን ከቤት እያሉ ነው። የምርሽ ነው? የምር ባይሆን ኖሮ እኔ እንዴት ለአንተ ይሄን እነግርሃለሁ? ሲጀመር ማለት ነው አንተ እኔ ለራሴ ጨንቄ ምንድን ነው አንቺ ቆይ በዚህ ሰዓት እንደዚህ የሚባል ነገር አለ ስታስብ እንዴ? አንቺ ደግሞ አንቺ መከራከር ከኔ ጋር እኔ እኮ ተከራክሬ አይደለም ጭንቀቴን እየነገርኩ ነው ያለሁት። ግራ ገብቶኝ ማለት ነው። ምን የሚያስጨንቅ ነገር የለም እኮ ማታውቂውን ሰው ልታገቢ ነው እንዴት አለ እና ካላገባሽ ከቤት ነው የምናስወጣሽ፣ ከኛ ጋር አትገናኝም እየተባልኩ ነው ያለሁት። ምን ላድርግሽ? ግራ ገብቶኛል። እና መውጣት ነው ከቤት ይውጣ ከቤት ቶሎ። አሁን ታገባኛለህ? ሲጀመር ማን ነው እንደዛ ያለሽ አንቺ? እኔ ግራ የምታጋቢ ነገር ግራ ቤተሰብ ማለት ማን ነው እንደዛ የሚልሽ? ማን ነው ማለት ቤተሰብ ሙሉ በቃ መጥቷል፣ ሰውየው መጥቷል፣ አውርቷል። ይምጣ። ከማን ጋር ነው ያወራው? ከቤተሰብ ጋር አውርቷል። በቃ ልጃችሁን አግብቼ እዚህ መሄድ ፈልጋለሁ ብሎ እና እኔ ምን ላድርግ? እኔ አሁን እኮ ግራ የገባኝ ነገር ቢኖር እሱ ነው። ማን ነው ሲጀመር? አንቺ ቆይ ሲጀመር፣ እሺ ማንም ይሁን ለማግባት የምታ ከቤተሰብ ጋር ይስማማ አይመለከትንም፣ ግን እኔ የምታዋውቀው ከአንቺ ጋር ነው እና እሱ ከመውሰዱ በፊት ወይ ቶሎ ብላ አግባል እና በዚህ ሁኔታ እንዴት ነው የምንጋባው? እና ለእሱ ልተወኝ ነው ታዲያ? በቃ እሱ እኮ አሁን በቃ ጊዜ ሳያጠፋ ሊያገባኝ እየፈለገ ነው። አንቺ ልታገቢ ፈልገሽ? እኔ እኔ ነው እንዳገባ የምፈልገው። እና ታዲያ ምንድን ነው? እኔ ቤተሰብ በቃ እኔ እንዳገባ ይፈልጋል። ለዛ ነው በቃ እኔ እንዳገባ ስለሚፈልግ ነው። እኔ ደግሞ እሱን አላገባም፣ አንተን ነው ማግባት የምፈልገው። እና ታዲያ ምንድን ነው? እና አላገባም ብለሽ እንደዚህ በግልጽ አይሰሙም? ቶሎ እንድታገቢ እንፈልጋለን እያሉ ነው በቃ ጥሩ አንቺ ገና ልጅ አይደል እንዴ? ያረጀሽ እንደሆነ በቃ እና ሰውዬውም እያጣደፈ ነው ያለው። ደግሞ ከነሱ ጋር እንዴት ልቆራረጥ? በቃ እነሱ የሚፈልጉት ማግባት የሚፈልጉት በቃ ማንንም ላግባ ማን በቃ እኔ ደግሞ አንተ ነው አሁን ቶሎ እንድታገባ ይፈልጋለሁ። በቃ አለቀ እሱ። አለበለዚያ ቶሎ ይዞኝ ነው የሚሄደው።
አንቺ በምን አወቅሽ? ቶሎ ይዘን የነገራችሁ ሰምቻለን። እና ታዲያ አንቺ ካልፈለግሽ እኮ እሱ አያስገድድም እኮ። ይሄ እኮ የቀረ ነገር እኮ ነው። ለእሱ ንገሪ። አንቺ ከእነሱ ጋር አትገናኝ ሲጀመር። እሱ ከእነሱ ጋር በቃ ድሮ ነው፣ ከድሮ ጀምሮ አውርቶ ጨርሷል። ለእሱ ንገሪ። እኔ ሌላ ሰው ላገባ ተዘጋጅቻለሁ ብለሽ ንገሪ። እንደዚህ እነሱን ባስቀይመው ማለት ነው። ቤት ምን እንደሚያደርጉኝ አውቃለሁ። ሲጀመር እሱ ደግሞ ከነሱ ጋር እኔ ከእሱ ጋር ምን ጉዳይ አለኝና ነው? እና ታዲያ ማስቀየው የምትይው? እና በግድ እንዲያገባሽ እየፈቀድሽለት ነው? እኔ እሺ አላልኩም። አሁንም ምንም የተስማማሁት ነገር የለም። እኔ ለዛ እኮ ነው አንተ እሺ አሁን ለእኔ መንገዱ ይሄ እኮ ለእኔ ራሱ የሚነገር ነገር አለ። እና እሱ ጋር ጠቅልዬ ከሄድኩ በኋላ አግብቻለሁ ብዬ ልንገር? አንተ እኔ ለምንድነው ሲጀመር አንቺ ካላሰብሽ ካልፈለግሽ ቤተሰብ ካላገባሽ ከቤት እናስወጣሻለን። አረ በእናትሽ ጉቴ በእናትሽ እንደዚህ ራሱ የሚል አይመስልም። ቢሉሽ ራሱ እሺ አንቺ በቃ መውጣት ትችያለሽ። ናቲ አሁን እሱ እንዲያገባኝ እየፈቀድክለት ነው ማለት ነው? እኔ እሱ ጋር ሂጂ አላልኩሽም። ከቤተሰብ እንደዛ የሚልሽ ከሆነ ራሱ ከቤት መውጣት ትችያለሽ። ወጥቼስ ከዛስ አንተ አታገባኝም? እኔ አላገባሽም አላልኩም፣ ግን እኔ አሁን በአሁኑ ሰዓት እንዴት ነው በአንዴ ዘልዬ ትዳር ማስበው? በቃ እኔ ምን ማድረግ እችላለሁ ከዚህ በላይ? ምንድን ነው ምን አረግሽ? ስጀመር አንቺ ምንድን ነው ያረግሽ? የአቅሜን እያረኩ ነው። የምወደው ልጅ አለ፣ እሱን ጠብቃለሁ። ትንሽ ቢያንስ አንድ አመት ምናምን ጠብቀዋለሁ ብዬ ነበረ፣ ግን እኛ አሁን ነው በቃ አሁን እንድታገቢ እንፈልጋለን። አሁን አግብተሽ አሁን በቃ ልጅ እንድትወልድ ይፈልጋሉን እያሉ በጣም ትቀልጅ የለም። ናቲ ምን እንደማረግ ጨንቆኛል። ራስ ምን ይሄ ምን የሚጨንቅ ነገር አለ? እኔ እንዴት ቤተሰብ ላስቀይም? አንተ በእኔ ቦታ ሆነ አስባ እና ታዲያ ማታቂ ጀጋ እድሜ ልክ እኮ ነው የምታገቢው። ትዳር እኮ ነው አንቺ ስትጀምር። ቀልድ መሰለሽ እንዴ? ላገባ ነው እያልሽ እና እኔ እኮ ላገባ ነው አላልኩም። ለዛ እኮ ነው ቶሎ አግባኝ እያልኩ ያለው። ለዛ እኮ ነው ቶሎ አግባኝ እያልኩ ያለሁት። ማለት እኔ አሁን ምን ብልልሽ ነው የፈለግሽው? አሁን እሺ እኔ ምን ልበልሽ? እኔ እሱ ከመውሰዱ በፊት ቶሎ ብለህ አግባኝ በቃ። አለበለዚያ ይሄ ሰውዬ ጥሎሽ ጥሎ ምናምን በቃ ሁሉን ነገር ጨርሶ ሊወስድ መጥቷል። መቼስ የዲያስፖራን ነገር ታውቀዋለህ። ይሁን አስሬ ለምን ዲያስፖራ ነው? የት ነው ያለው? መጥቷል። አርባ ምንጭ ነው መጥቶ እኮ አግኝቷል። እና አርባ ምንጭ ብትሄጂ እሱን ለማግኘት ነው? እሱን ለማግኘት አይደለም። ቤተሰብን ያለውን ነገር በስልክ አስረድቻለሁ። በአካል ነኝ እና አንተ በየአሁኑ ምን ይበረው ሲጀመር ዛሬ አትሄጂም። አርባ ምንጭ እኔ ነገ ነው የምትሄጂው። እሺ አሁን ምግቡን ብላ። እሺ እኔ እሺ ምን ላድርግ ናቲ? ምን ላድርግ? እሺ በእኔ ቦታ ሆነ አስብ። እኔ አውቄ አይደለም ያደረኩ ያለሁት። ሲጀመር አንቺ ስትይ እሺ ምን እንዳደረግ ነው አንተ የምታስበው? አንቺ ሲጀመር ባለትዳር ነሽ። በቃ ባለትዳር ነኝ፣ ግን ባለትዳር ሆኜ ከባሌ ጋር እንድታይ። እሺ አሁን ምግቡን ብላ። ምን አገናኘን ምግብ? አንቺ ሲጀመር ግን ምንድን ነው የምትይው? ግን የምር በጣም እያናደድሽ። እኔ እሺ እንዴት ላስረዳ? እና ላገባ ነው እያስንኮል ምንድን ነው ማለት? እኔ ወድጄ ነው። እኔ ለዛ እኮ ነው ቶሎ አግባኝና እነሱም በቃ እንዳገባው ይወቁና ከዛ ከልጁ ጋር ያለውን ነገር በቃ ይቋረጣል። እሱም ተስፋ ቆርጦ ይመለሳል። እሺ ቤት እንያዝ፣ ቤት ሊያዝልሽና አሁን እሺ ቤት ቆይ ነው ፋሚሊ መጣ ምናምን እኮ አይደለም። በቃ እኔ ማግባቱ ነው አሁን። አንድ ብሎ ካላገባኝ በቃ አለቀ። በቃ ይዞኝ ነው አንቺ ነሽ የምታገቢው። ቆይ እሱ ነው መጥቷል። ቤት አግኝ ቤተሰብ ጋር አውርቶ ጨርሶ አሁንም እዛ ሆቴል ነው ያለው አርባ ምንጭ። እና ታዲያ አሁን እሺ እኔ እሺ እኮ አሁን እሺ ምን እንዳለ ዛሬ እሺ ያለ ፕሮግራም እንዴት እንኛልጋ ትንሽ ጊዜ አትታገሽኝ? እንዲያል ጊዜ የሚሰጥ ነገር ቢኖር ቢሆን ኖሮ እኔ እንዲያስጨንቅሃለሁ? እኔም እኮ አሁን ፕላኔ አይደለም ሲጀመር ማለት ነው። እኔ እናንተ አውርተናል ከዚህ በፊትም ግን
በቃ አሁን ደግሞ እኔ ማልወደውን ሰው ከማገባ ማለት ነው አንተ ጋር ማለት ነው ምንም ቢሆን ደስ ይለኛል። እና እንደዛ ከሆነ በቃ እሺ አብረን እንሆናለን። አንቺ ተረጋጊ፣ አርባ ምንጭ ማትሄጂም ዛሬ። እሱማ ታዲያ ግዴታዬ ነው እኮ እንድትመጪ ተብያለሁ። ምንድን ነው የምትሄጂው? ግዴታሽ ማግባቱ ነው ግዴታሽ? ቤተሰብ ነይ እና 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 ሊያገናኙሽ እኮ ነው የጠሩት። ናቲ ምን ላድርግሽ? እኔ አሁን ግራ ገብቶኛል በጣም በቃ በጣም ግራ ገብቶኛል። እሱ ደግሞ እያጣደፈ ብታይ ሻውን ብላ ምሳ ብላሽ ጭንቀት በጣም ተጨናንቄ ነው። እሺ ብላ አሁን በቃ ቤት ይዝልሻለሁ። እስከዛ እኔ ቤተሰብ እስከማሳምን ድረስ ለአንድ በትንሽ ጊዜ እዛ ትሆኛለሽ። እሱም ቢፈልጉ ኖሮ እኔ እኮ ለምን ይሻለኝ? እንዴት ነው ቆይ ከአንዳንድ ያን ያሁን ማገ እኔ ምን ላድርግ? እሺ ምን ላድርግ? ልጅ አይደለም ቶሎ አግብተሽ ከእሱ ጋር ሂጂ በቃ ብለው በቃ እኔ ትዳር እንዴት ነው የሚፈልጉት? አለቃ አንቺ ራሱ የወሰንሽ እኮ ነው ድረስ ነው። እኔ ምን ወስናለሁ? ጠንቆኝ እኮ እና ታዲያ ቆይ ልብድ ከአንዳንዴ ለምንድን ደውለሽ ማትነቂ? ከአንዳንዴ ይሁን አውርቼ እኮ ጨርሼ ነው አንተ የደወልኩልህ። ምን እሺ ንገሪያቸው በቃ። እኔ ባለትዳር ነኝ ነግሬያቸዋለሁ። ፍቅረኛ አለ የምወደው እሱን እኛ ምንም የምናውቀው ነገር የለም። ትዳር ይዘሽ አሳይ ነው ያሉት። አለበለዚያ ትዳር ካለሽ ይሄኛውን እንድልሻለሁ። እና ቆይ እኔ ማላገባሽ ይመስልሻል? አታገባኝም አላልኩኝ እኮ ነው ግን አሁን እንድታገማኝ ነው በቃ የምፈልገው። እኔ ደግሞ አንተ ማጣት አልፈልግም። አሁን እኔ ፕሮግራም ማሪ አስኩል ዝም ብዬ በቃ ምንም ማድረግ አልችልም። እንደዛ ብዙ ያሰብኩት ስራ አለ፣ ከቤተሰብ ጋር መሰራው ስራ አለ። አብረን በቃ ሆነን ሁሉ ነገር እናሸንፋለን። ግራ ገብቶኛል። በቃ እሺ ጊዜ ስጡ እንዳስብበት። አንተ እስከምታስብ እሱ ይዞ ኧረ በእናትሽ አታስጨንቂኝ። ሄሎ ከአንዳንድ ትዳር እኮ ነው አስብ እያሻለሁ ማለት ቀስ ብለሽ ትሄጃለሽ ያለውን ነገር ነው ማውራቱ ምን ዋጋ አለው? ቶሎ ወደ ተግባር ካልተቀየረ አሁን እዛ አወራ ነው አይደል እንዴ? ከዚህ በኋላ ምን አይነት ነገር ይደወጣል ንገረኝ። አረ ይሄ ግን ምን እያልሽ ነው? አሁን እኮ አንቺ ራሱ እኮ ነሽ የምትገፋፊ። አንተ በእኔ ቦታ ሆነህ ብታወራ አንቺ እሺ። አሁን እኔ ምን እንድልሽ ነው የፈለግሽው? ምን እኔ በቃ ማለት ዛኔ በቃ ቶሎ አግብተን እንዳገባው ምናምን ላሳያቸው ቶሎ እኔ በቃ አሁን በዚህ ሳምንት ውስጥ ቶሎ ብለህ ሳምንት በማይሞላ በዚህ በአንድ እና በሁለት ቀን ውስጥ እንድንጋባ። እንዴት ነው በአንድ ሳምንት ውስጥ አንቺ? በቃ ሰርግ ምናምን አልፈልግም። አንድ ላይ እንድንኖር እፈልጋለሁ። በቃ በዛ ሰዓት አሳያቸዋለሁ አብሬን መኖር ጀምሬያለሁ። በቃ እሺ መኖር ጀምሬያለሁ ብለሽ ለምን የሆነ ጊዜ ከዛ በኋላ አብረን መኖር እና እሺ እኔ አንቺ ቤተሰቦችሽን አሳምንሽ እኔ እሺ እንዴት ላሳምን? ከሳምንት በኋላ ላገባ ነው። ወንድ ነህ እኮ እንደው የሴቱ ነው ከባድ ወንድ ልጅ እኮ ምንም ኮቪድ ቤተሰብ ይቀበላል። አረ እኔ ሲጀመር በጣም ብዙ ልሰራ ያሰብኳቸው ነገሮች አሉ። ስራ አብረን እሺ በቃ አንተ እንደዛ የምታስበው እና ምን የምታደርግ ነገር ከሌለ ምን ልትሆን? አንተ ለስራ ትጨነቃለህ። እኔ እዚህ ይዞ ሊሄድ ነው ብዬ እዚህ እነግረዋለሁ። አንተ ለስራ ትጨነቃለህ። ስራው ይደርሳል። ሌላ ምንድን ነው? ምንም ማድረግ አልችልም። ሻው ምግቡን ብላ። ከምግብ ጋር ምን አገናኝ? ከምግብ ጋር ምን አገናኝ? ምሳህን እኮ ነው ብላ። እሺ የበላት አወራኛለሁ። እሺ ግን ሰምተዋል ይሄን ነገር? አዎ ሰምተዋል። ሰምተው አይደል እንደና እኔ አጣድፌ ዛሬ የጠራው ለሰላም ያቀረ ለሰላም ገና ነው የሚነግራቸው። ቤት አውጣርቻቸዋል። ቤት ጠርቻቸዋል። ካላመንክ ልደውልላት ለሷ ላገናኝ ማለት በቃ እሷ ገና እንትን ትሰማለች፣ ግን የሰላም እህት ቤት መጣለች፣ እሷ ትሰምታለች። አንተ ስራ የምትል ከሆነ
ምንም ማድረግ አልችልም። በቃ እሱ ይዞኝ የሚሄዱ አይነ እያየ በቃ ከእሱ ጋር ልሆን ነው። ምንም ማድረግ አልችልም። ምንም ማድረግ አልችልም። እድለኛ እኔማ እኮ በቃ ኮራ ብዬ በቃ አንተ እሺ ትለኛለህ ብዬ ነው ዛሬ እንደው ልነግርህ የመጣሁት። ምክንያቱም በቃ እሱን ማግባት አልፈልግም። በጣም ነው የምወድህ። ምክንያቱም እሱን ባገባ በጣም ነው የምትጎዳው። እኔ እኮ አውቃለሁ ሄሉ፣ እኮ እኔ ግራ እኮ እያጋባሽ ነው። እና በቃ በቃ እሺ፣ ነገሮችን ላመቻችና መች ነው የምታመቻቸው? በቃ እንጋባለን አልኩሽ። በቃ ተጋብተን እንኖራለን። ግን በጣም ነው ማለት እኔ ሳላስብ ለዛ ነው እንጂ እኮ እኔ እኮ አንቺ ማግባት እኮ ስመኘው የምኖረው ነገር ነው። እና ተስማማ ታገባኛለህ። በቃ ዛሬ አሁኑኑ ነው አብረን መኖር ጀምሮ፣ ከዚች ከደቂቃ ከዚህ ሰዓት ጀምሮ። እና እሺ፣ እኔ ልንገራቸው ነው። አርባ ምንጭ አትሂጂ እና ነገ አንድ ላይ ነገ ትመጫለሽ እና በቃ ተስማማ እና ምን ነው ለማንኛውም ግን ፍራንክ ጸግሽ ናና ይዘና ካሜራው ጸግሽን አላየውም። እዛ ጋ እኮ ተደብቆ ቁጭ ነው። ግን በጣም ደስ ብሎኛል የምር። እዚህ ጋር ቁጭ በልና በጣም ደስ ብሎኛል። እሺ አለኝ እኮ እኔማ ምንትን አለ ብዬ ነበር አሰብኩ። እና ደስ ብሎኛል የምር፣ በጣም ደስ ያለ። ምክንያቱም እሺ ስላልክ ማለት ነው አስበዋል። ይሄ እንትን እንዳለቀ በልተን እንደጨረሰ ወደ ቤት ነው እንሄደው። እሺ ብላል እኮ አንቺ። ቆይ ከቀልብሽ ነው ፍራንክ ነው ያለሽ? ለማንኛውም አትደረ እንዳ ፍራንክ ነው ባይዚ ማለት ነው። ማለት እሺ ይለኛል ወይስ እንዲህ አይነት ነገር ያግባኝ? እኔ አሁን ነው የሚሄደው። እሱ እሺ፣ እኔ ፍቅር ማረምን አይደለም። ምንም ነገር የለም። ምንም የመጣ ሰው የለም። ምንም የመጣ ሰው የለም። እና እንደዚህ ብለው ምን ይለኛል የሚለውን የፍቅርህን እንትን ስላየው ደስ ብሎኛል የምር። ምን ላድርግ የኔ ፍቅር፣ እውነት በጣም ነው ወድ ላጣልክል። እስቲ ግን ምን እንደተሰማ ንገራቸው። ምንም አልተሰማ። እንዴት? ምንም የሚያስጠላ ፕራንክ ነው። ምንም የሚያስጠላ ፕራንክ ፍራንክስ እንዳለ አሪ በጣም ነው ያለው። ምንም ያናድድ
ቤተሰቦቻችን እንግዲህ ናቲ እሺ ብሎኛል፣ ሊያገባኝ ነው። በቅርቡ ሀይሎ ጋር ጠብቁ፣ ወይዚህ ሀይሎ ጋር ጠብቁ። ሚዜ መርጬ ጨርሻለሁ። ቶሎ ያንተ ሚዜ ምረጥ። ይቀሰው እና ይቀሰው እና ቤተሰቦቻችን ይሄን ይመስላል የዛሬ ቆይታችን። ናቲ በጣም ነው የምወደው። ነገር አንተስ አትወደኝም? አይዘጋም ካሜራ። እኔ ማለት መስማት ፈልጋለሁ። ምኑ? አረ በጣም ሄድ እያስጨነቅሽ ነው። አትለኝም? አትለኝም? ምን አረቃሽ? እሺ ለማንኛውም ቤተሰቦቻችን እንወዳችኋለን። እንብላ ብላ እኔ ሄሩላ አልበላም። ለምሳ እኮ ነው አንድ ላይ እንበላለን። ያዝ እና ቤተሰቦቻችን ግን እኔ አንተን ሳላጎርስ አልበላም። አንተ ለራስ ነው መጀመሪያ። በቃ እኔ ሰውየውን ነው የማገባው። እና እንወዳችኋለን። ሰላም ሁኑልን። ቻው በላቸው።